Mas Janino, Robert President Kubranna Kubra. የህዳር 29 በዓል ተጨባጭ አፈጻጸም ምን ያህል የታለመለትን ግብ ስለማምጣቱ ለ11 ጊዜ የተካሄዱ በዓሎች ዝርዝር ዳሰሳ ጥናት ተደርገዋል። ይህ እንዳለ ሆኖ በየዓመቱ የሚነሱ ሀሳቦች እየፈተሽን ስህተታችን እያረምን በመሄድ እንዳለብን እንደተጠበቀ ሆኖ ማንም ሊክደው የማይችል ትሩፋቶችን አስመዝግበናል። ክልሎች ይህን በዓል መሰረት በማድረግ አዳዲስ የልማት ፕሮጀክቶችን በመቅረጽ የተጀመሩ የልማት ስራዎችን በአጭር ጊዜ ውስጥ በማጠናቀቅ የራሳቸውን የቱሪዝምና የኢንቨስትመንት ሀብቶቻቸውን ለማስተዋወቅ የተጠቀሙበት በዓል ነው። ሁላችንም ብሔር ብሔረሰቦች በአንድ መድረክ የምንገኝበት ብቸኛው ብሔራዊ በዓላችን በመሆኑ እንዲህ በደመቀ ሁኔታ እየተገናኘን እርስ በራሳችን ማህበራዊና ኢኮኖሚያዊ ትስስራችንን የምናጠናክርበት በዓል ሆኖ ቆይተዋል። በዓሉ በሚከበርበት በህዳር ወር በተለያዩ አካባቢዎች የምናካሄዳቸው ኮንፈረንሶች፣ ህዝባዊ ውይይቶች፣ ህገ መንግስቱንና ፌዴራል ስርዓቱን አስመልክቶ ግንዛቤ የሚያሳድጉ ናቸው። ብዝሃነታችን በአግባቡ ካልያዝነውና ካላስተናገድነው ስጋት እንደሚሆን ሁሉ በዲሞክራሲያዊ መንገድ ከተያዘና ከተስተናገደ ደግሞ የውበትና የጥንካሬያዊ አንድነት መሰረት መሆኑ ሁሉም እንዲ